የውጭ ጉዳይ ሚኒስቴር ሰዎች አያውቁም ለማለት ምክንያት ይሆነኝ እንደማያውቁ ስለያዩ ነው ማውራሪያ ሲጠይቁ እንደማንኛችንም መፈክር ነው የህዝቦች ግንኙነት ነው የሚሉት የህዝቦች ግንኙነት ላለው እኔም ክራስ ኮል በደንብ አላውቅም ግን ኢንጆይ ስለማረገው ግንኙነቱ ጥሩ ስለሆነ ቢያዝልቅልን ነው ምለው እሱ እንዳይ እንደናቀፍ ብቻ መጥራታን ጥረት ማድረግ መቻላለብን እንጂ ዝርዝሩ ምን እንደሆነ እናቀላለን ለምሳሌ አንድ ሰው ከኤርትራ ሳይድ መጥቶ ያው የኢትዮጵያ ፖለቲካ በደንብ ታጥቦ ተቀሽሮ ተስተካክሎ እንዲስተካከል ጥረት እናደርጋለን ይላል እንዴት ነው የሚያጥቡት ብዬ ራሴን ጠይቃለሁ የተነጋገሩት ነገር ይሆን ነው ምናምን እላለሁ ግን ማቆ ነገር ስለሌለኝ ምንድነው ማለት እኔ ፐርሰናሊ ዶክተር ደብረጽዮን ነው ዛላምበሳ ስለነበርኩ ሲከፈት ስለያዩ አቢ አይነት ሰው ደፋር ሰው ብቻ ነው ሊያረጋው የሚችለው እንደዛ የሚል እምነት አለኝ እኔ አላረጋውም ሄጄ የኤርትራውን ፕሬዝዳንት ባኮን ዚምጡ ብዬ አላረጋውም ነበር ሰው ትልቅ ነገር ነው ክሬዲት መስጠት ካለብህ ክሬዲት መስጠት አለብህ ሰው ኢንጆይ ያረጋ ነው ከዛ በኋላ የነበረው ሲዘጋ ቅር ይላል ሲዘጋም ግን ያው ሰው ብዙም አልቆምም ይመላለሳል በሁለቱም ሳይድ ምክንያቱም አልቲሜትሊ ከፖለቲከኞች እጅ መውጣት አለበት የሰላም ጉዳይ ለህዝቦች መጥቶ መቻል አለበት ከዛ አንፃር ለዶክተር አቢ ክሬዲቱን መስጠት አለበት ብለ በአደባባይ ተናግረናል እናገራለሁ ወደፊትም ቀጥላለሁ ዝርዝሩን ግን እኔ እውነት ለመናገር ዶክተር አቢ እንደሚያውቀው ገምታለሁ አንዳንድም ያነሳልናል ግን የውጭ ጉዳይ ሚኒስቴር ሰዎች ያውቁታል ብዬ ግን እርግጠኛ መሆን አልችልም ወይ አውቃለሁ ብሎ የነገረኝ ሰው ስለሌለ ነው እንደ ኃጢአት ልትቆጥርብኝ አይገባ ማለት ነው እኔ አላቅም የሚያውቁ አይመስለኝም ነው ያልኩት እንጂ አያውቁም ብዬ አልተወራረም የኢሃዲክ ስራ አስፈጻሚ አባላት ግን የዓለማውቅ የማውቅ ነው ኖ ዝርዝር እኮ ግዴታ አለበት ግዴታ ሳይሆን መብት የላቸውም ለምን ዝርዝር መብት የላቸውም እሺ ግን አቀራረቡ መብታቸውን ተነጠቁ አይነት በሚመስል ነገር ስለመሰለ አዎ ይሄን እናጥራ ነው ጉዳዮች ላይ እንወያያለን አቅጣጫውን አስቀምጣለን ቆይ አቅጣጫውን የሳተው ከሆነ እንቃወማለን ያስቀመጥነው አቅጣጫ አለ ለምሳሌ በኩልነት ላይ ተመስርቶ ለአፍሪካ ህብረት ክብር ሊኖር ይገባል ብለናል ጎረቤቶቻችንን እናማክር ብለናል ዝም ብሎ ድንገት ተነስቶ አሁን ለምሳሌ ትንሽ ቅር የሚያሰኝ ነገር አለ አፍሪካ ህብረት የኢትዮ ኤርትራን ጉዳይ ለመፍታት ጥረት አድርጓል ብቻ ሳይሆን ኤርትራ ላይ ማዕቀብ እንዲጣል ከኛ ጎን ሆኖ ትልቅ አስተዋጽኦ አድርጓል ድንገት እርቁ ጀዳ ሲደረግ እንደ አፍሪካ ህብረት ተወካይ እንኳን ለመኖር ትንሽ ቅር የሚያሰኝ ለይቶ ዋና ከተማው ነው የአፍሪካ ህብረት አለ ትንሽ ቢገኙ ደስ ይላል ከፎሪን ፖሊሲያችን አንፃር ትንሽ አደጋ ውስጥ የገባ እንዳይሆን የሚል ጥርጣሬ ነው ዝም ብለህ የምታነሳው እንጂ በዛ ደረጃ አይ ውጭ ጉዳይ ሚኒስትሩ አያውቁትም ቢያል ተወራረድኩም ልወራረድ ማለት ነው ያልኩት ምንድነው እስካሁን ባለኝ መረጃ ውጭ ጉዳይ ሰዎች የሚያውቁት አይመስልም ኃጢአት ለማስመሰል ሳይሆን እናጥራ ብለን ስለሆነ እንደ በዘገባዎቹ በነገራችን ላይ ሲወጡ በዚህ መንገድ ነው እርሱ ፍልጉን ይዘዋርቁት አሁንም እንዳትቆራረጡ ዝም ብለ እንዳል አቅርቡ እንዳል ነው የሚቀርበው ምንም ያው እዚሁ በዚሁ አጋጣሚ ለተመልካቾችም ይሄንኑ ማጥራት አላማችን ስለሆነ ነው ሌላ ከርሶ ጋር በተያዘ ብዙ ጊዜ ሲናገሩ ከሚሰሙት ጉዳዮች ጋር ቀደም ሲል ምሳሌ ሲሰጡ ነበርና በትግራይ መሳፍንትና በጎንደር መሳፍንት ወይም በትግራይ ገዢ መደብና በጎንደር ገዢ መደብ መካከል በርሱ አረዳድ ልዩነት አለ ብለው ያምናሉ? በገዢ መደቦች መካከል ምን ልዩነት አለ? ሁሉ መዝረፍ ነው ይፈልጉት። ራሱ በሚባል ስሜንንም ትግሬንም ይገዛ ሰው ነበር፣ ጎንደርንም ይገዛ ነበር። ለምሳሌ አጼ ቴዎድሮስ መጨረሻ አሶን አሸንፎ ነው ንጉስ የሆነው። የኔ ፌቨሪት ንጉስ ቴዎድሮስ ነው። በነገራችን ላይ ስድስት ጋን መርፌ ነበር የተገኘው እሱ ካምፕ ላይ። የዘረፋው ብዛት ራሱ ቤ ከባላገር ቤት ሳይቀር መርፌ ይዘርፍ ነበር። መርፌ ምን ነው ይሰራል? ስድስት ጋን መርፌ። ስለዚህ ዘራፊዎች ነው የነበሩት። ብሔር አይለዩ ምን አይለዩ። ስለዚህ ግን ብዙ ጊዜ ህወሓት ደግሞ የተለየ ገዢነትን ወደ አማራ ላይ የሚያላክከው ነገር ራሱ የአማራ ገዢ መደብ የሚባለው ኮንሰፕት ያለፉት 120 ዓመታት ታሪክ ነው። ሌላ ነገር እኮ የለውም እንጂ በየሰፈሩ የዘመነ ፍሳፍት የነበረውን ታሪክ ሁሉ እየተከተልክ ሱሉ ከል ገሊባል ቁጥር በዛልም አሁን የሚሰለው የአማራ ገዢ መደብ የሚለው ኔሽን ስቴት ኢትዮጵያ ኔሽን ስቴት የምትባለው ከተቋቋመች ከአጼ ምኒልክ ወዲህ በነበረው ሁኔታ ነው። አማርኛን ቋንቋ ማዕከል ያደረገ ማለት ነው እንጂ የሰላሌ ገዢ ራስ አሉላም ሆኖ ያውቃሉ። የትግራይ ሰው ደቡብ ሄዶም ገዢ ሆኖ ያውቃል። ግን በአማርኛ ቋንቋ ነው የሚያስተዳድረው። ኮሩ ያ ነው ማለት ነው። ምንድነው በሌፍት ቋንቋ ቤዙንና ሱፐር ስትራክቸሩን የተቆጣጠረው አካል አማርኛ ተናጋሪ ነበር ለማለት ነው እንጂ የአማርኛ ተናጋሪ ሰዎች ክሊር አታረጉትምና ትንክትና እንትን ትክክል ነው ትክክል ክሊር አርጋችሁ በግልጽ እነዛ ይሄ ስህተት ነው። እኔ የሚያሳስበኝ ምን
ያማራ ጭቁን አርሶ አደር ቀደም ያልኩ ነው መርፌ የተነጠቀው በራሱ ቤ ማለት ነው። የትግራይም አርሶ አደር ያማራ አርሶ አደር እኮ መርፌ ተነጥቋል። የበገም ድርማሳ አርሶ አደር መርፌ ምንድነው የሚጠቅመው? አንድ ራስ ገሌ አንደኛው የራሱ ቤ ልጅ መጨረሻ አጼ ቴዎድሮስም ከተዋበች በኋላ ያገባት ጥሮርቅ ትግጥሮር ራሱ ቤ ልጅ ነች። አሁን ትግራይ ውስጥ ይባላል በወቤ የደነቆረው በወቤ ሲምል ይኖራል የሚባላል በትግራይ በኋላ ራሱ ቤ ብሔሩን ሎኬት ማድረግም ተገቢ አይደለም። አሁን ትግርኛ ተናጋሪም ነበረ አማርኛም ተናጋሪ ነበረ። ሁሉንም ግን መርፌ ሳይቀር ሲዘርፍ የነበረ ሰው ነው። ይህን ሰውዬ አሁን ብሔር እንዴት ሰጠዋለ? ደቡብ ሲያስገብር የነበረ ሰው የአማርኛ መናገሩ ካልሆነ ስተቀር በአማራ ህዝብ ለአማራ ህዝብ የፈየደው ነገር ምንድን ነው? ጎጃም አሁን ድረስ አሁን ጎጃም እንደ ጎጃም ሀብታም ህዝብ የለም፣ ሀብታም ሀገር የለም። የትኛው እዚህ ግባ የሚባል ፋብሪካ ደብረ ማርቆስ ሰምተህ ታውቃለህ? የጎጃምን ገበሬ ሀብት ወደ ትልቅ ነገር ሊያደርስ የሚችል ስራ እንደ ፖለቲከኞች ስራችን የጎጃም ገበሬ ከትርፍ አምራችነት ወደ አምርቶ ፕሮሰስ አድራጊነት የሚቀየርበትና ትልቅ ሀብት የሚፈጥርበት ነገር ማምጣት ነው። ሶ አልቲሜትሊ የአማራ ገዥ መደብ ነው የሚባሉ ክሊር አይደረግምና አንዱ የግጭት እሱ ነው በሽ እንጂ አማራ እኔ የፈለግኩትን ብድነፋ ገዱ የፈለገውን ቢነፋ አለምነው ማነው አምባቸው መኮንን የፈለገነውን ቢያቀራራ ብናቀራራ የጋይንት አርሶ አደርና የራያ አርሶ አደር የጋይንት አርሶ አደርና የጽንብላ አርሶ አደር ተመሳሳይ ነው። አስፒሬሽን ናቸው፣ ፍላጎታቸው አንድ አይነት። ማዳበሪያ በሰዓቱ እንዲመጣላቸው ይፈልጋሉ። ልጆቻቸው አላግባብ ሰላም እንዲያጡ አይፈልጉም። ወታደር መጥቶ እንዲያንገላታቸው አይፈልጉም። ቤታቸው እንዲደፈር አይፈልጉም። ከካ ተቦካ አሉ ጋሽ ደሜ ጻፉን ጃንቺ ወሬ ታልሽ ትርሲቲ በእግዚአብሔር እንትቡን ነገር ቶሎ በይ ለባ ለሞትልሽ። በእውነት የሚቀጥለው አመት እቅድ ቋንቋ መማር በዚህ ሁኔታ እንዴት ነው ካደጉት ሀገር ጋር ነው ወዳደር ምን ገጠመን እንዴ? ግን እኮ ይሄ ምስኪን ህዝብ እንደገና ፈርሶ ካልተሰራ ሌላው ዓለም ላይ የደረሰበት እንዴት እንደምደርስ አይገባኝም። ስቲል ዝንጥ ያሉ ህንፃዎች እንጂ ስልጥን ያሉ ሰዎች እኮ የሉ ነው። አስገባለት ዛፍ እንዴት ያጣላቸዋል? ደንበላሽ የሚለው ዛፉ ያለው አንተ ግቢ ቢሆንም ስሩ እኔ ጋር ያለው እያለ ነው። አሁን ደግሞ የእጽዋቶች ስሮቻችንን ማጠር ልንለች? እኔ ሲገረመኝ ያለ ተመናገርሽ በፊት ማሰብ ጥሩ ነው። እኔ ክስ ብቻ አይደለም ወደው ካሳም ወደል አይቻ ጋር ምን ነው ምን ገጠመ? መቼም አንተ አይቶ ማለፍ አይሆንልህ። ይኸው እዚህ ሜዳ ላይ ወሬ ሁሉ ቁረጠው ፍለጠው ሆነ። ቤተሰብ አለህ ተቆጥረሃል። በዚህ ሰዓት እውቀትና ፍቅር ሳይሆን ብልጠት ነው የሚያኖረው ወዳጄ። አሌክሲ በእናትህ እኔንም ብልጥ አድርገኝ። ብልጠቱን ከእናንተ አይደል እንዴ ተማርነው? ያን ከመሰለ ገነት ላይ አዳሚ እስኪ ጭንቅ መሳት ጭንጉ ረሳት ምናምን ብላችሁ ጸበለስ አስብልታችሁ አባረራችሁ። ጫፉን ይዞ መተርተርማ የዚህ ትውልድ መለያው። ለሚታየው ልባም
ሌላ ህዋታውንም የነጻ አውጪነት ስሙን ያልቀየረበት ምክንያት ከማን ነጻ ሊወጣ ነው? አዲስ ነገር መልመድ አይፈልግም። ግትር የሆነ አቋም ነው ያለው። ከዘመኑ አስተሳሰብ ጋር ራሱን አያራምድም የሚል ነገር ይነሳል። ምንድነው አስተያየቱት? ስሙ በጣም ነው ወደው ነው የህዋትን እርሶ ስለወደዱት ሳይሆን ህዝባዊ ወያኔ አርነት ትግራይ ማለት ትግራይ ወራዲ ነጻ አውጣለች። እሺ እርሶ ኮደሉት አሃ ሌላው ሳይስማማበት ማን አንተ ነህ ያልተስማማበት? የህዋት አባላት የህዋት አባልሁና ሐሳብን አስረጽ ህዋት ላይ ስሙን መቀየረው ወይ ፕሮግራም መቀየር ላይ ነው ቆም ነገር ማውራት ያለበት። ህዋት የትግራይን ህዝብ ህይወት የሚቀየረው በፕሮግራም ስም ከግብር አይበልጥም። አቶ ጌታቸው አይበልጥም መልጦ አያውቅም። አዴፓና ኦዴፓ ስምን መላክ ያወጣል ተብሎ እኮ ሲተረት ምሳሌው ተግባሩን ስለሚገልጽ ይመስለኛል። እኔ ውበቱ የሚባል አንድ ጓደኛ ነበርን ስሙን መላክ አላወጣውም ብለን ምን ከራከረ ሰዳሁን ስዋድ ለመሰለ። እሺ ኦዴፓና አዴፓ ስም ከቀየሩ በኋላ የተሻለ ዴሞክራሲ አማራ ክልልና አማራ ማን ኦሮሚያ ክልል ውስጥ ተፈጥሯል ብለህ ካመንክ ህወሓት ምንድነው የሚሆነው? በዛ እንት ምንድነው የሚሆነው? ቲዴፓ ነው የሚሆነው። ስም ውስጥ አይደለም። እኔ የዋታ ፕሮግራም ነው ኩሱም ፕሮፖዛል አረጋግም። ኖ ፕሮግራም ነው። ድርጅትን ድርጅት የሚያደርገው ስም አይደለም ፕሮግራም ነው። ፕሮግራም ህዝብ ነው የሚጠቅም ፕሮግራም ነው ወይ ነው የህዝብን ኢንተረስት ፕሮሞት የሚያደርግ ፕሮግራም ነው። እዛ ላይ ነው ትኩረት ማድረግ ያለብን። ሌላው ጨዋታ ነው። ስም ስለቀየር ዋትስ ኢን ኔም እነንትና እነ በውቀቱ እነ እርቅ ይሁን ስማቸው ስለተቀየረ ድሮ ልጆች ሆነን የምናወራው ኤሪክ ስለሆኑ ነገር መድህን ጂሚ ስለተባሉ በምን ስሌት ነው የተለየ ቁመና ሊኖራቸው የሚችለው? ስሙን እንወደዋለን ማለት ነው። ለማንኛውም ኤኒዌይ እዚህ ጋር ከተነሳ አሁንም ወደ ኤርትራ ጉዳይ ላይ የትግራይ ህዝብ ከአማራ ህዝብ ጋር ያለው ግንኙነት ትግሬኛ ተናጋሪ ከሆኑ ኤርትራ ህዝብ ጋር ካለው ግንኙነት የተለየ ነው ወይ የሚል እምነት አሉት? ምንም የተለየ የለም። የተለየ ካልሆነ በጣም ጥሩ። አይ ይሄ ጥያቄ ከምን ጋር ይነሳል? እኛ ጋር ቢመጡ አቶ ኢሳያስ ያላስተርጓሚ እናናግራቸው ነበር የሚለው ነገር ተነስቶ ቋንቋ ነው በትግርኛ ነው የሚናገሩት። ያው አስተርጓሚ ያስፈልግም ማለት ነው እንጂ ይህን ደግሞ እንዝለለው እንዳይሉኝ በረከትና ታደሰ በሙስና መታሰራቸው በጣም እንዳስደነቁት ጠቅሰው ነው። በጣም ነው የሚያስገርመኝ። እስቲ እሱን ፈታ ያርጉልኛ። እኔ ኢህአዴግ ስራ አስፈጻሚ እስከገባሁ ኢህአዴግ አመራር እስከገባሁ ረዥም ጊዜ ሊባል ይችላል። አሁን አቶም አንድ አመትም ረዥም ለውጥ እያመጣ ስለሆነ ረዥም ጊዜ ሆኗል። ቢያንስ በመንግስት ስልጣን እስከገባሁ ቆየት ብያለሁ። ብዙ ጊዜ በሙስና የሚጠረጠሩ ሰዎች ግምገማ ላይ ይነሳሉ። ብዙ ጊዜ አሁን ማቃቸው ቱባ ሰዎች አሉ በሙስና የሚጠረጠሩ ና አንድም ቀን ተነስተው የማያውቁ ማቃቸው በረከትና ታደሰ ናቸው። አንድም ቀን ማለት ደረጃ ካስቀመጥን ለምሳሌ 60 ሰዎች የሚጠየቁ ከሆነ 58ኛ እኔ ጠራለሁ። በጣም እርግጠኛ ነኝ 59ኛ ና 60ኛ ታደሰና በረከት ነው የሚሆኑት። ይህን ካልኩ አይበቃም። ነውር የነውር ነውር። እኔ በረከት ጋር በርካታም ያለያዩ ነገሮች አሉ። ማለት ኢንፋክት በዚህ መድረክ ላይ የማይወራ ስለሆነ ነው። ሌሎች አሁን ከፍተኛ ቦታ ላይ ያሉ ሰዎችም ሳይቀር የሚያውቁት ነገር አለ። በጣም ስትሪክት ስለሆነ የሚገመግምባቸው አይኖች በጣም ከበድ ስለሚሉ ቢቀጠቅጠ ነው ነበር። ያው እንደ አባታዊ አይነት ነገርም ነበረው ስስት ነበረው ለድርጅቱ ነው። የራሱ እኔም አልስማማባቸው ነገሮች ነበሩት። በሙስና እኔ ሰው ትቆጣ ነበረ ተብሎ በቁጥጥር ስር ቢውል አይገርመኝም ነበር። ወይ ታስፈራራኝ ነበር ተብሎ ነውር እንደሆነ አውቃለሁ። እንደዛም ግን አይገርመኝም ነበር። በሙስና የመጨረሻው ሰው ነው ነግረ ታደሰና በረከት 58ኛ እኔ ሆናለሁ ብዬ አምናለሁ። ደረቡ አሉ 58ኛ የሚጠሩ ሌሎች ከ60 ሰዎች 58 እኛ ሆኜ 59 እና 60 እነሱ ነው የሚሆኑት። ይህን ካልኩ ይበቃል። ይህን አታነሱም እንዴ ታዲያ? አሁን እኮ ታዲያ ጸረ ዴሞክራቲክ የነበረው አካሄድ ወይም ለውጥ እንዲመጣ የታገላችሁት ነገር ድራማው ቀጠለ ማለት ነው። ምንድን አልኩ ቅድም? እኔና አብይ መሻሻል ያለበት ብለን ባለፈው ታህሳስ የገመገምነው ጸረ ዴሞክራቲክ አዝማሚያ በእኔና አብይ ጸረ ዴሞክራቲነት እንዲቀጥል አይደለም እኮ ፍላጎታችን፣ መስተካከል አለበት ማለት ነው።
ስለዚህ እንጂ ድሮ ድራማ ይሰሩ ስለነበረ ወረፋው የኛ ነው ድራማ ይመስራት ወረፋው በሚል እኛ መስራት የለብንም። ስለዚህ ቀጣዩ ስብሰባ ላይ መታነሱት አጀንዳ ሊሆን ይችላል። ሌላ ሰሞኑን ከአጀንዳ ከነበሩት ጉዳዮች የኢሃዲግ አጀንዳዎች ለመዋሃድ የኢሃዲግን ውደት የተመለከቱ ዜናዎች ወጥቷልና ኢሃዲግን ለመዋሃድ የሚያስችለው ቁመና ላይ ነው ወይ የሚለው ነገር በህዋትስ ግምገማ ምን ላይ ናችሁ የሚለው ነገር በእኛ እምነት የመዋሃዱን ሐሳብ ቀርቦን 2007 2000 ምናምን የጀመረው ሐሳብ 2002 ፕሮግራም ንዋሃድ መዋሃድ የሚለው ታክቲክ ነው፣ አደረጃጀት ታክቲክ ነው። በነገራችን ላይ ልብስ ስለብስ በጣም ከጠበበኝ ማላረገው ከሰፋኝ ወይ አስጠብዋለሁ ወይ ነገር አረጋለሁ። ሱት ልብስ ካልጠበበኝ ምጨናነቅበት ሆነ አይደለም። ድርጅቱም ስራዬን ስካሰራኝ ድረስ ምክንያቱም ፕሮግራም ነው ድርጅትን ድርጅት የሚያደርገው ህወሓትና ብአዴንን አንድ የሚያደርጋቸው የደመቀና የደብረጽዮን መወዳጀት አይደለም። አደፓ ይቅርታ፣ የደመቀና የደብረጽዮን መወዳጀት አይደለም። ተወዳጁም አልተወዳጁም የጋራ ፕሮግራም እስካለን ድረስ እንቀጥላለን። አንደኛው ፕሮግራሙ የሚያቀርበው አንደኛው ፕሮግራሙ የተለየ ጠበቃ ሆኖ የሚቀርብበት ሁኔታ ከሆነ ምን ብለን ነው አንድ ሰፈር ነው እድር እንኳን ጥንቃቄ ትፈልጋል። ባይዘው እድር ዝም ብለ አንድ እድር ላይ የተገኘው ሰው ይገባትል ልክ ኤርትራ የሚሉት ዳሳው የሚሉታል ማንንም ሰው ይመጣ የሚገባበት አይነት ዳሳ አይደለም ፓርቲ። ሶ ፓርቲ በፕሮግራም ነው የሚመሰረተው። ሶ ፕሮግራማችን አሁን የሰራነው ስራ እንደተጠበቀ ሆኖ ያሉብን ችግሮች ለመፍታት አደረጃጀታችንን መቀየር አስፈልጊ ነው የሚባል ከሆነ በጥላትና የተመሰረተን እንቀይሮ ነው። ስለዚህ ጥናት የተጠና አለ ይመስለኛል። እንወያይበታል። የተጠናውን ግን እኔ አሁን በቀደም ሰማሁ ክቡር የኢሃዲግ ሊቀመንበር እንደዚህ እናረጋለን። ህዝብ ግንኙነቱን መግለጫ ሰጥቷልና እንደውም አንድ ዘገባ ላይ ቢቢሲ ላይ ይመስለኛል አይስማማኝም የሚል አካል ከተገኘ ምንም ጥያቄ የለውም የሚለው ነገር አማራጩ መጨረሻ ላይ ወይ ከግንባሩ መውጣት ነው የሚልም ነገር ተነስተዋልና እንዴት ነው የኢሃዲግ ተስፋ በዚህ ሁኔታ? ኢሃዲግ እኮ ከኢትዮጵያ ህዝብ በላይ ተስፋ ሊኖረው አይገባም። ኢሃዲግ ግን የኢትዮጵያን ህዝብ ኢንተረስት ማራምድ ኢሃዲግ የስልጣን ኢሃዲግ ነው የሚሆነው። ስልጣናችንን ለማቆየት ሲባል ይሄ ጓድገሌ የተከበሩ ገበሌ የምንባባልበትን ነገር ለማቆየት ሲባል የግድ ዝም ብለን ከነቃራችንም ከነ ቅርሻታችንም ጭምር አብረን ሄድ የሚባል ነገር ሊሰራ አይችልም። ይሄ ክህደት ነው። ኢትዮጵያን ህዝብ መካድ ነው። የጋራ ፕሮግራማችንን የበለጠ ለማበልጸግ የሚያስችል ህብረት ያስፈልገናል ብለን ካመንን ህብረት ፈጥረን አንድ ሆነን የኢትዮጵያን ህዝብ እናገለግላለን፣ እንክሳለን። ከዚህ ውጭ ይቺ ወንበራችንን እንዳትቀርብን በሚል ዝም ብለን ትርምስ እሱ የኢትዮጵያን ህዝብ መናቅ ነው። ለራሳችንም ጊዜ ማበከ ነው የሚሆነው። ኢትዮጵያ ህዝብ ዲዘርቭስ። በዚህ እንግዲህ በዚህ ጋር ውህደት ይነሳል። በዚህ ሌላ ነገር ኖ ውህደት እኮ አምነንበት የወጣ ነው የገባ ነው። ግን ውህደት ማለት ዝም ብሎ እንዳደረ ካለንበት ሁኔታ አኳያ ግን አሁን ህብረተሰባችን በአጠቃላይ ያለበትንም ነገር ስለምንገነዘብ ብዙ መካረሮች አሉ። ቀደም ሲልም ሲነሳ እንደነበር ቀጣዩን ምርጫስ እንዴት ነው ማካሄድ የሚቻለው የሚለው ነገር እንደ ህወሓት ምርጫውን እኮ ህዝብ ነው የሚያካሄደው። ህዝቡ መራጭ እኮ ነው። መራጭ ነው የሚመርጠው። ምረጡኝ የሚለው እንደ የሚመርጠው ይመርጣል እንጂ ቆይ የሚመርጠው ይመርጣል እንጂ አይ ማሸንፍ ስላልመሰለኝ በዚህ ሳምንት ይቆይልኝ የሚል ፓርቲ ካለ ምርጫው ለፓርቲው ነው ማለት ነው። ስለዚህ ምርጫው የኢትዮጵያ ህዝብ ፍላጎቱን የሚገልጽበት ነው አይደለም? ስለዚህ የኢትዮጵያ ህዝብ ፍላጎቱ መንግስታዊም ነው። ኦፍ ኮርስ ከሰደታም ጋር ነው የሚያያዘው። ኤግዛክት። ስለዚህ ምርጫውን ወደዚህ ወደ ዋላን ለምን መልሷል? ህገ መንግስት ያስቀመጠው ነገር ሰባዊ ማለት ምን በምን ስለይት ምን አይ መመረጥ ስላልመሰለኝ በዚህ ሳምንት ይቆይልኝ ካልኩ ይሄ ድሮ ልጆች ሆነን ምን ሆነ ይሄን ገምጬ ይሄን ማለት ሁለት ዘይቱን ሲሰጥ ማካፈል ሲኖር በእኩልነት ከጠላ ይሄን ገምጬ ይሄን ወስዳለሁ ትላለህ። ከድርሻ በላይ ነው የምትወስደው። የተወሰነ ገምጠሃል እሱ እዛ አይሰራም። እኔ አሁን ባለኝ ኮንስቲቱሽናል ክራይሲስ ነው የሚፈጥረው። በምን ስሌት ነው ህገ መንግስቱን ምን ብለህ ነው አይ ኢህአዴግ የሚመረጥ ስላልመሰለን እናቆየው ነው የሚለው ኢህአዴግ አልገባኝም። ኢህአዴግ ተመረጠም አልተመረጠም ህዝብ የሚመርጠው ኃይል ይኖረዋል። ሲፈልግ ጭራቅ ይምረጥ። ወቅቱን ጠብቆ ምርጫውን ማካሄድ የሰብአዊ መብት ኤግዛክት። ምርጫ እንደ ኢንስቲቱሽን ግን የሀገሪቱን ዴሞክራሲ ቀጣይነት የምናረጋግጥበት እንትን ነው፣ አሬንጅመንት ነው። ስለዚህ ወደድንም ጠላንም ህገ መንግስቱ ውስጥ ያስቀመጠው ነገር አለ። ህገ መንግስቱ ደግሞ ኢህአዴግ ይመረጣል ወይ ህወሓት ይመረጣል በሚል አይደለም የተቀረጸው። የኢትዮጵያ ህዝብ እፈልገዋለሁ ያለውን እንዲመርጥ ነው። ስለዚህ እፈልገዋለሁን በየሰፈሩ የሚመጣ ሲፈልግ ሰባኪ፣ ሲፈልግ ጸላይ፣ ሰጋጅ ማንም ይመጣ ፖለቲካ ፓርቲ ነው እስካለ ድረስ የሚመረጥበት ሁኔታ ይኖራል።
ሌላ ግን ቀደም ሲል ዛሬም የተለየ ነገር መስማት የህዋት አመራራዊ ውድም የሚለውን ነገር የመጨረሻ ጉዳያችን እናርገውና አምዶም ገብረስላሴ ከተባለ ሰው ጋር ተያይዞ ባለፈው ሲደረግ የነበረው እሱ መድረክ በነገራችን ላይ የአቶ በረከት መጽሐፍ ምረቃም መሰለንና ቅራለን ብለውኛል። ጀነራል ጻርቃንም እኔ ጋር በነበራቸው ቃለ ምልልስና ለለውጥ የተሻለ ነገር ለማምጣት የነበሩ ችግሮችን ለመፍታት የሚደረግ መድረክ መስሎ ነበር። ነገር ግን እንደሱ አልነበረም የሚል ነው እነሱ የራሳቸው ግምገማ ነው። አሁን ጀነራል ጻርቃን ግምገማ ሼር ማድረግ አይጠበቅብኝም። ያረግ ነው ምንድነው በኢትዮጵያ የተለየ ሀሳብ ለማድመጥ ዛሬም ዝግጁ ነው። በጣም ዝግጁ ነኝ ነው። እኔም ደስ አይለኝም እንደዛ አይነት መድረኮች ላይ ሰው በጩኸት በጫጫታ ማስቆማት ይችላል። ለምን ይፈልገውን ሐሳብ አያሸንፈኝም ብዬ እስካመንኩ ድረስ ማንንም ቅርሻታም ተነስተው ይፈልገውን ቢል መስማት ድፍረቱ ሊኖር ይገባል። በህዋት በኩል የተለየ ሐሳብ መስማት ፍላጎት አለ ብቻ ሳይሆን ከመቼውም ጊዜ ይበልጣል። ከአንድ አመት ከአራት ወር በፊት የተነጋገርነው ቢዝነስ አንጁዋል ሊሆን አይችልም። የትግራይ ህዝብ ስንዋሽ ልንኖር አንችልም። አስገድደን እኛ ብቻ ነን አማራጭ ይያልን ይየልን አንችልም። ለኢትዮጵያ ህዝብ የሚገባው እውነትን የሚናገር ስህተቱን ተቀብሎ ግን የተሻለ ነገር አስተካክል ማላዘን አይደለም። አጥፍቼ ነበር ያለ ሰልፍ ላጀሌሽን ራሱን እየገረፈ የሚኖር እንደ የቀድሞ ባህታዊ አይነት አይደለም መሆን ያለብን። አጥፍተናል፣ ጥፋቱን ለመካስ የሚያስችል ቁርጠኝነት ይዘን እንሰራለን የሚል ድርጅት ሆነን እንወጣለን ብለን ይወጣ ነው። ሐሳብ የተለየ ሐሳብ መስማት ያቆመ ድርጅት የሞተ ድርጅት ነው። እንደውም ሌሎች ኢህአዴግ ውስጥ ያሉ ጓዶችን የምመክረው የተለየ ሐሳብ መስማት ማለት ነሰሰርሊ የተለየ ሐሳብ የሚያቀርቡትን ሰዎች አጀንዳ ይዘህ መንጎድ ማለት አይደለም። ኢንተርቴን አድርገው የምታምንበትን ደፍረህ ደረትን ነፍተህ ይህን ነው ህዝብ የሚጠቅመው ብለህ እስከ መጨረሻው ድረስ ለህዝብ ውሳኔ ራስህ ተገዥ አድርገህ መንቀሳቀስ ማለት ነው። ህወሓት በዛ ደረጃ ሬዲ ነው። ከማንም ተመሳሳይ እምነት ካላቸው ኃይሎች ወገኖች ጋር ለመስራት ዝግጁ ነው። ህዝባችንን እንክሳለን ስንል የምር ነው መካስ የምንፈልገው እንጂ ዊንዶ ድሬሲንግ ይባላል ድንበር ለማስመሰል ብለህ መስከረም ሁለት ምናምን ሲመጣ ቤትህ እንደምትቀባው አይነት አይደለም። የኛ የለውጥ እንቅስቃሴ የተሻለ ህወሓትን ማሳየት ካልቻል የትግራይ ህዝብ አሽቀንጥሮ ነው የሚጥል። ግን በነገራችን ላይ እንደው ከዚሁ ካነሱት አይቀር ለካቲት 11 በተከበረ ቁጥር ህወሓት ራሱን የሚያነጻጽረው ካለፈውና ከሙት ስርዓት ጋር ነው። ይህን እንኳን ያልተወ ስርዓት እንዴት አድርጎ ነው አሁን እርስዎ በሚሉት ያለፈውን ስርዓት መርሳት የለብም? መርሳት እንደሌለብህ የምታውቀው ድንገት እኔ አሁን እየገረመኝ ያለው ድሮ የተሸነፉ በደንብ እስር ቤት የነበሩ ሰዎች አሁን ወጥተው በሁኑ መጽሔቶች ላይ አዲስ አበባ የሰብአዊ መብት ጥሰት ከደርግ በባሰ አሁን ያለው ብሎ ሲከራከሩ ሳይ መርሳት የለብንም ማለት ነው። እነዚህ ሰዎች ትከሻቸው አሁን ትንሽ ስለላላ ካልሆነ በስተቀር ጠመንጃ የሚያነሱበት እድል ከገጠማቸው ያጠፉናል አሉ። አሁን ጠመንጃ ሳያነሱም ኦልሬዲ ሚዲያውን ተቆጣጥረው አገር በማተራመስ ስራ ላይ ያሉት ሰሞኑን ይሄን ሲያዩ ነው። ይሄን አቋም ያዙት ነው ወይስ ነው? የድሮም አቋሜ ነው። ከሙት ስርዓት ጋር ራሴን አላወዳድርም። የተሻለ ኦርጋኒክ ከራሴ የሞተ ቆዳ ጋር ነው የማወዳድረው። ትናንት ከነበረኝ ብልሽት አንጻር አሁን የደርሻ ያለ ነው የምለው እንጂ የሞተ ስርዓት ዜሮ ከዜሮ ኔጋቲቭ ገብቶ የነበረ ስርዓት ከእሱ ጋር ነጻጽሬ ምን የሚያሰጋኝ ነገር አለ? ኖ መርሳት ኖ ኢንሲዲየስ ነው፣ መርዝ ነው ሀሳብ። ኒቼ ምን ይላል? ከመጥፎ ተግባርና ከመጥፎ ሀሳብ የትኛው የከፋ ነው ብሎ ይጠይቃል ራሱን። መጥፎ ተግባር እንደ ቁስል ነው ይላል፣ ፊት ለፊት ስለሚታይ ቶሎ ታርመዋለህ። መጥፎ ሀሳብ ግን እንደ ፈንገስ ነው ይላል፣ እስኪያጠፋህ ድረስ አታውቀውም ይላል። ከመጥፎ ሀሳብ ይሰውረን ለማለት ነው። እሺ፣ የተከበራችሁ ተመልካቾቻችን ከአቶ ጌታቸው ረዳ የኢህአዴግ ስራ አስፈጻሚ አባልና ኢህአዴግ ምክር ቤት አባል ከልብ ነው እዚህ ድረስ መጥተን ስላስተናገዱን የማመሰግነው በተመልካቾች ስም። በተከታዩ ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እስከምንገናኝ ድረስ ሰላም ጤና ይስጥልኝ ብያለሁ። ስሜ ነባይፈርስ ነበርኩ። አመሰግናለሁ አቶ ጌታቸው ረዳ።